በሽምግልና ከታረቀ በኋላ ጓደኛውን በስለት በመጓት ከፍተኛ ጉዳት ያደረሰው ግለሰብ በ9 አመት ጽኑ ስራ ተቀጣ ረዳሳጅን አባይነን የማየው ዝርዝር አለው ፍቃዱ መኮነን የተባለው ተከሳሽ የወንጀል ድርጊቱን የፈጸመው በአቃቂ ቃሊቲ ክፍለ ከተማ ነው ቃሊቲ ክፍለ ከተማ ፖሊስ መምሪያ ወንጀል ምርማሪ ዋና ሳጅን የትየ ውድዬ ተከሳሹ ከግል ተበዳይ ጋር በተፈጠረ አለመግባባት ግጭት ውስጥ ገብተው የነበረ ቢሆንም በሽምግልና ታርቀው ከተለያዩ በኋላ በስለት የተለያየ ሰውነት ክፍሉ ላይ ከፍተኛ ጉዳት ያደረሰበት ሲሆን በግለሰቡ ላይ ተገቢውን ምርመራ በማጣራት አቃቢ ህግ ክስ እንደመሰረተበት ገልጸዋል ግለሰቦች ይገላግሏቸዋል ከዛውም ያስታርቋቸዋል ከዛ በኋላ ተጠርጣሪ ቀድሞ በመውጣት መንገድ ላይ ጠብቆ በኋላ የግል ተበዳይ በኋላ ተከታትሎ ሲወጣ በጩቤ ደጋግሞ ሰውነቱን በመውጋት የግራ ዳሌው ና እንዲሁም ደግሞ ሽንጡ አካባቢ ላይ በጩቤ ተወግቶ ከፍተኛ ጉዳት ደርሶበት መርመራውን አጣርተን ተጠርጣሪም ተይዞ በፌዴራል የመጀመሪያ ደረጃ ፍርድ ቤት አቃቂ ቃልት ምድብ ችሎት ላይ ቀርቦ በዘጠኝ አመት የተቀጣ ነው በማንኛውም ሁኔታ የሚፈጠሩ አለመግባባቶችን በመነጋገር መፍታት የማይቻል ከሆነም ወደ ህግ ቀርቦ ለሚመለከተው አካል ማሳወቅ ይገባል ሲሉ ተናግረዋል ምናልባት አንዳንድ ጊዜ አለመግባባቶች ሊኖሩ ይችላሉ እነዚህን አለመግባባቶች ተነጋግሮ ማስተካከል ወይም ተነጋግሮ በመግባባት ሁኔታዎች መፍታት ያስፈልጋል እንደዚህ አይነት ከስሜት የመነጩ በስሜት መንጭተው የሚወሰዱ እርምጃዎች መስዋዕትነት ያስከፍላሉ ቤተሰብንም ትዳርንም እሱንም ራሱንም እና ከእንደዚህ አይነት ነገር መታቀብ አለብን እንደዚህ አይነት ነገር በትግስት መታለፍ አለብን ከዚህም እንኳ ካለፈ እንኳ ምናልባት ተነጋግሮ እንኳ መፍታት የማይቻልበት ሁኔታ ካለ እንኳ ወደ ህግ ተቋም መሄድ ነው ወደ ህግ ተቋም ሂዶ በክስ ሂደት ነገሮቹን መስተካከል ይችላሉ